በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው በረመዳን ውስጥ ያሉ ሁለት እጅግ በጣም ውድ የሆኑ የዱዓ ወቅቶችን ላመላክቶ ምኞቶ እንዲሳካ ከፈለጉ ምርጥ አጋጣሚዎች ናቸውና በጥሞና ይከታተሉ። የአላህ መልእክተኛ ሆይ ይበልጥ ተሰሚነት ያለው ዱዓ የትኛው ነው በማለት አቡ ኡማማ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ጠየቁ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከሌሊት ክፍል በመጨረሻው አንድ ሶስተኛ የሚደረግ ዱዓ በማለት መለሱ። ይህ ማለት ከፈጅር ሰላት ቀደም ብሎ ያለው ወቅት ነው። ይህ ጊዜ ለምን የተለየ ሆነ? ምክንያቱም አላህ ሱብሃነሁ ወተዓላ በዚህ ሰዓት የባሮቹን ጥያቄ ለመመለስ የበለጠ ቅርብ እንደሚሆን ቃል ገብቷልና። ምክንያቱም ይህ ሰዓት ብዙዎች ቸልተኛ የሚሆኑበት እንቅልፍ ላይም የሚሆኑበት ወቅት ነው። በዛ ላይ ከፍራሻችን ምቾት ላይ መነሳትና በዚህ ወቅት ዱዓ ማድረግ ቀላል አይደለም። ይህን ለመስራት የጠራ ኢኽላስና ጥልቅ የሆነ ፍላጎት ያስፈልጎታል። ይህን ለመስራት አይችሉም። አላህ በዚህ ሰዓት የሚማጸኑት እንደሚቀበል ካልተማመኑና እርግጥ ካላሉ በቀር በዚህ ሰዓት ፍጹም መነሳት አይችሉም። እርሶ ፍላጎትና ምኞቶ እንዲሳካሎ ጥልቅ ጉጉት ከሌለው በስተቀር በዚህ የሌሊት ክፍል ካሉበት ምቾት መላቀቅ አይችሉም። ከልቦ ተጸጽተው የአላህን ምህረት ቢፈልጉ እንጂ። እናም የጠራ ኢኽላስ ጥልቅ ፍላጎት ኖሮት ይህን ሰዓት ከፍራሾ መላቀቅ ከቻሉ አላህ በጎ ምላሽ እንደሚሰጦ ቃል ገብቷል። አላህ ሱብሃነሁ ወተዓላ ማን ነው የሚለምነኝ ፍላጎቱን የማሟላለት በማለት ይጠይቃል። አላህ ሱብሃነሁ ወተዓላ በዚህ ሰዓት የሚጠይቁትን ሁሉ ሊሰጦ ቃል ገብቷል። አላህ እንዲህ ብሏል፣ ማን ነው የሚጠይቀኝ ፍላጎቱን የምሰጠው? አላህ ሊምሮ ቃል ገብቷል፣ እርሶ በዚህ ሰዓት ምህረቱን ከተማጸኑ። እርሱም ይላል፣ ማን ነው ምህረቴን የሚሻ እኔ የምምረው? ስለዚህ ይህ ሰዓት ሊያመልጦ የማይገባ ልዩ ሰዓት ነው። ይህ ዕድል በረመዳን ብቻም አይደለም። ይህን ኖር ልዩ የሚያደርገው ሰዓቱን የበለጠ ውድ ስለሚያደርገው ነው። ከረመዳን ውጭ ካለው አንጻር ስናይ በረመዳን ይህን ወቅት ማግኘት ቀላል ነው። ምክንያቱም ስሁር ለመመገብ ይነሳሉና። ስሁር መመገብ ሱና ነው። ነቢዩ መሐመድም ሰለላሁ ዐለይሂ ወሰለም አበረታተዋል፣ ስሁርን መመገብ በረካ ነው በማለት። ስለዚህ በአንድ ብርጭቆ ውሃም ቢሆን ስሁር እንዳያመልጦ። ስሁር መመገብ እጅግ አስፈላጊ ነው፣ ምክንያቱም ጥንካሬ በመስጠት ቀኑን በሙሉ አላህን እንዲገዙ ብርታት ይሰጦታልና ለሰላት፣ ለቁርአን፣ ለዚክርና ለሌሎችም ኢባዳዎች። በረመዳን በእጅጉ የተራበ ሰው ኢባዳዎችን ማከናወን አይችልም። ንቃት ይጎድለዋል፣ የኢባዳ ስሜት አይኖረውም። እናም ረመዳን ከምግብና ከመጠጥ ብቻ መራቅ አይደለም፣ መጥፎ ንግግርና አጓጉል ባህሪ ማስወገድንም ይጨምራል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ከመካከላችሁ አንዳችሁ ከተሰደበ፣ በአንዳች ጉዳይ ከተበሳጨ፣ ኢኒ ሳኢም እኔ ጾመኛ ነኝ ይበል። ስሁር የሚረዳውትም ለዚሁ ነው፣ ምክንያቱም ከከፋ ረሃብ ይከላከልልዎታልና። ረሃብ መጥፎ ባህሪያት እንዲያገረሹ በማድረግ መልካም ምንዳዎትን ይሸረሽርቦታል። ስለዚህ ለስሁር መነሳቶን ፍጹም እንዳይዘነጉ። ከሱብሂ ጥቂት ደቂቃዎችም ቀደም ብሎ በመነሳት ለዱዓና ለኢስቲግፋር ጊዜ ይስጡ። በዚህ ውድ ሰዓት የበለጠ ዱዓ ለማድረግ ጉጉ የሚያደርጎ ሌሎች ተጨማሪ ምክንያቶችን ልንገሮ። ቁርአን ላይ አላህ መልካም ባሪያዎቹን ሲያወድስ እንዲሁም ልዩ የሚያደርጋቸውን ባህሪ ሲጠቅስ እነሱ ከንጋት በፊት ምህረቱን የሚለምኑት ናቸው ይላል። ሌላው ዱዓ ለማድረግ የተመረጠ ሰዓት የሚባለው ከመግሪብ ሰላት አስቀድሞ ያለው ጊዜ ነው። ረሃቡም ጥማቱም የሰውነታችን ድካምም
አቅማችንን በሚፈታተንበት ሰዓት ማለት ነው። በዚች ሰዓት አላህ የለገሰውት መሰረታዊ ፍላጎቶች ሲጎሉ ምን ያህል ደካማ እንደሆኑ አቅም እንደሌለውትም ይረዳሉ። በዚህ ወቅት ነው እንግዲህ ከምን ጊዜውን በተለየ ሁኔታ ነፍሶ መተናነስ የሚሰማት። አላህም እንዲህ ይላል፣ ጌታችሁን ተዋርዳችሁ በድብቅም ለምኑት። ነገር ግን ብዙዎች በዚህ ሰዓት ለኢፍጣር በመዘጋጀት ይጠመዳሉ። በዚህ የተነሳ ይህን ውድ ሰዓት አያስተውሉትም። በተለይ ውድ እህቶቼ፣ እስቲ በዚህ ረመዳን ዱዓና ኢስቲግፋር ለማድረግ ከኢፍጣር በፊት ሽር ጉዶን ለደቂቃዎች ቆም አድርገው ዱዓና ኢስቲግፋር ያድርጉ። አላህ ከረመዳን የተባረኩ ሰዓቶች ውስጥም የተጠቀሙ ያድርገን። አሚን። እውን ይህ ቪዲዮ ምርጥ የዱዓ ሰዓቶችን ለመጠቀም ጉጉ እንዲሆኑ አድርጎታል? አዎ ካሉ ይህን ቪዲዮ ሼር በማድረግ ከአጅሩ ተቋዳሽ ይሁኑ። በቀጣይም ተመሳሳይ ቪዲዮዎችን ለማግኘት ከስር ያለውን ሊንክ በመጫን ሰብስክራይብ ያድርጉ።